ምንድን ነው ያለው? አይነጥላ እሺ፣ ምንድን ነው ልጅቷ የምታረገው? ምን ለማድረግ አሰበ ነው? እህ? ገለታ። እሺ፣ ገለ ምን ልታረጋ? ደስታት። ስንት ያከፍልናት? ሶስተኛ። ሶስተኛ? እሺ፣ በትምህርቷ ምንድን ነው የምታረገው? ወይዘ ነበረችው ሰነፋረኩት። ወይዘ ነበረች? ከዛ ሰነፋረካት? አዎ። ዳክመር ነው የምታረጋው? እንግዲህ ያሳዝናል። ስንት አመቷ ነው? 8። እንግዲህ በ8 አመት ልጆቻችንን ዶሮ ጥሬ እንደሚለቅም ልጆቻችንን እየለቀመ ይቀርጥፋል። ወደ ቤተ ክርስቲያን ማምጣት ልጆችን ማጸበል ጥቅሙ ይሄ ነው። እነሱ ድለኞች ናቸው። በዚህ እድሜዋ ከተሰናበተ ህይወቷ ይስተካከላል። እንደዚህ የሆነ ሳናውቀው አብሮን ያድጋል። ቤተሰብ ቤተክርስቲያን ከመውሰድ ወደ መዝናኛ ቦታ ነው ወስዶ ለተሰንበት እንኳን በጻንነት ስጋው ደሙ እንኳን እንዳንቀበል ቤት ውስጥ አስረቁጭ አረጉናል። ከዛ አብሮ ያድጋል፣ ህይወት ያበላሻል። በስላሴ ስም በመድኃኔዓለም ስም ወላዲተ አምላክ ስም በወለዲተ አምላክ ስም በቅዱስ ሚካኤል ስም በቅዱስ ገብርኤል ስም አይነጥላ ለቅቄ ሄዳለሁ ሲኦል እገባለሁ አብሬ አላድግም በትምህርቷም አልፈትንም የመጨረሻዬ ነው። ባለአምስት ጊዜ ጮህ እናውጣ። ተለበል ቀጥል። ሁለት በልቀጥል። ሶስት በልቀጥል። ስምሽ ማን ነው? መባ። ትምህርት ጎበዝ ነበርሽ? ከዛ ምንድን ነው ትምህርት አልገባ እያለ ያሰነፈሽ ነገር ምንድን ነው? እዚህ በፊት ትምህርት ጎበዝ ነበርሽ? አሁን ምንም ትምህርት አይገባሽ የሚያስቸግርሻል? አይዞሽ፣ በርቺ፣ ጸልይ እንግዲህ እንዳቀምሽ እሺ። ለይታችንን ለምኛት ትምህርት እንግለጭልኝ ያትሽ።